በዚህ ሶስት ቀን ውስጥ ገንዘቤን ካልመለስክ ሾትን አጥ ምንድን ነው የምታወራው? እሺው በፈጠረው ጣልኝ። አደራ በቃ አንተ ያለበት ቦታ እኛ እንመጣለን። ነገርኩት እኮ ስራ ላይ ነን። ሄሎ አባ ልጅን የት ነው ያለችው ነገር? ልጃችን ደህና ናት። የቁም ስቃዩን እንዲያይ እንጂ ሞቱ ማለት ሞት እኮ መቃብር መውረድ ነው። ሳላስ ፈቅድሽ ከመገባው ልጅ አስተሽ አማኑ የለው ነው። ግንኙነታቸው የፍቅር ነው። ደግሞ ለማፍቀር ምክንያት አያስፈልግም። ቆይ ሰውየውን አንተ ካልገደልከው ለምን ተፈረደብህ? ዶክተር ትንቢት ነሽ? ታዲያ ንጹህ ነኝ የምትል ከሆነ ከህግ ለምን ትሸሻለህ? ለምን ነው እኔን የምትከታተለኝ? ለምን ተባባሪ ታደርገኛለህ? ምናልባት ወንጀል ነው የፈጸመው። ከዚህ ምሬት በመነሳት ቢሆንስ? የምን ወንጀል? የሚወዳጅነት እንደናረኩልህ ዲናዮክ ሰይ ታሪባዱች ቢሆን እቺ ያጀተበ ዛሬ ብቆ እንደ ትናንቱ ልጇን እኮ ታቀፋሉ ታዩ